በኢትዮጵያ የደም ግፊት መጣኔ ጨምሯል ያለው የጤና ሚኒስቴር ብረተሰቡ የደም ግፊት ምርመራ ማድረግን እንደ ባህል እንዲያዳብረው አሳስቧል። ሚኒስቴር መስሪያ ቤቱ ይህን ያሳሰበው በዛሬው ዕለት ዓለም አቀፉን የከፍተኛ ደም ግፊት ቀን ባከበረበት ጊዜ ሲሆን የደም ግፊት መጨመር ድንገተኛ የልብ ህመምን እንዲሁም ባስ ሲል እስከ ድንገተኛ ህልፈት ያደርሳል ብሏል። በመሆኑም ችግሩን አስቀድሞ ለመከላከል ብረተሰቡ ያኗኗር ዘይቤውን ከማስተካከል ባለፈ አዘውትሮ ህክምና ምርመራ ማድረግ እንደሚገባው ነው ሚኒስቴር መስሪያ ቤቱ ያሳሰበው። በርካታ ሰዎች በዚህ በሽታ ተጋላጭ ሆነው ወይም በዚህ በሽታ ስለሚያዙና ለብዙ ሞቶችም ምክንያት ስለሚሆን ነው። ከፍተኛ የደም ግፊት ብዙ ጊዜ ምልክትን ስለማያሳይ በሽታውን ሮብንም ህመሞችን ስለማያሳይ ድምፅ አልባ ገዳይ በመባል ነው የሚታወቀው። በአብዛኛው እንደገለጽኩት ይሄ የሚታይ ህመም እና ምልክት ስለማይኖሩ ነው። ነገር ግን ጤናማ የአኗኗር ዘይቤ በመከተል እና የደም ግፊት ተከታታይ ምርመራዎች እንደዚሁ ህክምናዎች በማድረግ በዚህ በሽታ ምክንያት የሚገኙ ሞትና የአካል ጉዳትን መቀነስ ይቻላል፣ መከላከልና መቆጣጠር ይቻላል። ሚኒስትሩ አክለውም በሀገራችን ከፍተኛ ምጣኔ እያሳየ የመጣውን የደም ግፊት ለመቀነስና ለመክታት የቅድመ ምርመራ ስራዎች በስፋት ይሰራሉ ብለዋል። የዓለም የጤና ድርጅት እንደ አውሮፓውያን አቆጣጠር በ2019 ባወጣው ሪፖርት በኢትዮጵያ ከሚከሰተው ሞት 43% ተላላፊ ባልሆኑ በሽታዎች የሚከሰት መሆኑን የሚጠቁም ሲሆን ከዚህ የሞት መጠን ውስጥም 16% እንደ ደም ግፊትና የልብ ህመም ባሉ ችግሮች የሚከሰት ነው ይላል። ዛሬ በሀገራችን ለ14ኛ ጊዜ የተከበረው ዓለም አቀፍ የከፍተኛ ደም ግፊት ቀን የደም ግፊቶን በትክክል ይለኩ፣ ይቆጣጠሩ፣ ረጅም እድሜ ይኑሩ በሚል መሪ ቃል የተከበረ ሲሆን በዓለም አቀፍ ደረጃም ለ18ኛ ጊዜ ተከብሮ ውሏል። የሳምራዊት ባዬ ዘገባ ነው።